ወይዘሮ መሬም በአሶሳ ሆስፒታል ልጃቸውን ሲያሳክሙ አግኝተናቸዋል። ልጃቸው በሆስፒታሉ በተደረገላት የሕክምና አገልግሎትና የደም አቅርቦት በማገገም ላይ በመሆኗ መደሰታቸውን ይገልጻሉ። ልጄ እዚህ ከመምጣቷ በፊት በጣም ታማቢ ነበር። ወደ ሆስፒታሉ ከመጣች 5 ቀን ደም ካገኘች በኋላ የተሻላት መጥቷል። በአሶሳ ሆስፒታል የአገልግሎት ጥራት ማሻሻያ ኃላፊ ዶክተር አብዮት ደረሶ ሆስፒታሉ ደም ለሚሹ ታካሚዎች አስፈላጊውን ደም በማቅረብ ላይ ይገኛል ይላሉ። አንድ ሰው ከ4-5 ዩኒትን ሊጠቀም ይችላል። የሚወስነው ያለበት የደም አነስና የደም ፍላጎት አይነት ነው። ስለዚህ ፍጆታችን በጣም ከፍተኛ ነው ማለት እንደ ሆስፒታል። ምክንያቱም እንሰጠው ሰርቪስ ኦልሞስት ሪፈራል ሆስፒታል ጋር ኦልሞስት ተቀራራቢ የሆነ ሰርቪስ ከመሆኑ ጋር ተያይዘው ከሌሎች ተቋማት ይልቅ እኛ ጋር ያለው የደም ፍላጎት በጣም ከፍተኛ ነው ማለት ነው በአሁኑ ጊዜ። ይሁን እንጂ ሆስፒታሉ ካሉት ታካሚዎች ብዛት አንጻር የደም ፍጆታው በመጨመሩ የደም እጥረት እየገጠመው መሆኑን ዶክተር አብዮት ገልጸዋል። ሁሌ በምፈልገው ልክ አናገኝም። በደም እጥረት ምክንያት ካንስል የተደረጉ ሰርጀሪዎች አሉ። ለምሳሌ አንድ ኦፕሬሽን ይገባ ታካሚ እንደ የኦፕሬሽኑ አይነት የሚዘጋጅለት የደም ዩኒትና ብዛት አለ። ያ ሬዲ ሳይሆን ኦፕሬሽን ክፍል ባለሙያዎች መግባት ስለማይችሉ እና እጥረቶች ሲያጋጥሙ እጥረትን ብቻ ሳይሆን የተፈለገው የደም አይነት በሚፈለገው መጠን ካልተገኘ ሰርጀሪዎች ካንስል የሚደረጉበት እንትኖች አሉ። ከዚህ ጋር ተያይዞ በወር ውስጥ ቢያንስ ከ3-4 ያላነሱ ሰርጀሪዎች በዚህ በደም እጥረት ምክንያት ካንስል ይደረጋሉ። በቤንሻንጉል ጉሙዝ ክልል ጤና ቢሮ የደም ባንክ አገልግሎት ጽህፈት ቤት ኃላፊ ተወካይ ሲስተር መብራት የረቡማ ባንኩ በ2014 ዓ.ም የተሻለ አፈጻጸም እንዳለው ገልጸው ማህበረሰቡ አሁንም ደም በመለገስ የዜጎችን ህይወት እንዲታደግ ጥሪ አቅርበዋል። በ2014 ዓ.ም የበጀት ዓመት እቅዳችን 4400 ዩኒት ደም መሰብሰብ ነበር። ከዚህም 4400 ዩኒት ደም አፈጻጸማችን 3825 ነው። ከመንገድ ትራፊክ አደጋዎች እንዲሁም የወላድ እናቶች መጨመር ጋር ተያይዞ የደም ፍላጎታችን ስለሚጨምር ማህበረሰቡ ይህን ተረድቶ በዚህ የክረምት ወቅት በበጎ ፍቃድ ደም እንዲለግስ በዚህ አጋጣሚ መልእክት ማስተላለፍ ፈልጋለሁ። ከክረምቱ ጋር ተያይዞ በክልሉ እየተባባሰ በመጣው የወባ በሽታ ሳቢያም የደም ፈላጊ ታካሚዎች ቁጥር እየጨመረ በመሆኑ ባንኩ ደም የማሰባሰብ ስራውን አጠናክሮ እንደሚቀጥል ሲስተር መብራቴ ገልጸዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ። እዚሁ ጉዳይ ላይ ነው የምናቆያችሁ ተመልካቾቻችን። ተጨማሪ ማብራሪያ ሊሰጡን ጥያቄዎቻችንንም ሊመልሱልን የኢትዮጵያ ደም ባንክ ምክትል ዋና ዳይሬክተር አቶ ሀብታሙ ታዬን እዚህ ስቱዲዮችን ጋብዘንላችኋል። እንደምን አደሩ አቶ ሀብታሙ? ሰላም፣ እንዴት አደራችሁ? እናመሰግናለን። በጠዋት ድረስ ስለመጡ እናመሰግናለን አቶ ሀብታሙ። እንግዲህ በኢትዮጵያ ያለው የደም ፍላጎት አቅርቦት ጋር ሲነጻጸር ያለበት ደረጃ ምን ይመስላል የሚለውን መነሻ እናድርግ። ብዙ ጊዜ አዲስ አበባ ላይ ነው ደም የመሰብሰብ ነገሩም ጠንካራ ብሎም እንደ ቡድንም የሆነ ምክንያት በማድረግም በግለሰብ ተነሳሽነትም ሲለገስ ይታያል። ከአዲስ አበባ ውጭ ያሉ ክፍለ ሀገር ላይ ግን ወይም ክልሎች ላይ እምብዛም አይደለም። የደም እጥረት የሚያጋጥመው ከአዲስ አበባ ውጭ ነው እና ከዚህ ጋር ሲነጻጸር የሀገሪቱ የደም ፍላጎት አቅርቦት ጋር ሲነጻጸር ደረጃው ምንድን ነው የሚለው እናንሳ። ያ በሀገሪቱ ወደ 43 ደም ባንኮች አሉን። አጠቃላይ አቅርቦቱን እንግዲህ ከፍላጎት አንጻር ስናይ የዓለም ስታንዳርዶች አሉ። ከሱ አንጻር ስናይ ብዙ መስራት እንዳለብን የሚያመላክት ነው። የዓለም ጤና ድርጅት የአንድ ሀገር ሕዝብ ቢያንስ 100% የሚሆነው ደም መለገስ አለበት ይላል። ያ ማለት እንግዲህ ከሀገራችን አንጻር ሲታይ የህዝብ ብዛት ነው እንግዲህ የምናየው ከ100 ሚሊዮን 110 ሚሊዮን በላይ አካባቢ ሊሆን እንደሚችል ይገመታል፣ የማህበረሰቡ አጠቃላይ ቁጥሩን ስናይ እንደ ሀገር። ስለዚህ ቢያንስ 1 ሚሊዮን ዩኒትና ከዛ በላይ ደም ያስፈልጋል ማለት ነው WHO ከሚያስቀምጠው አንጻር ስናይ። የዚህን አመት ያሳለፍነው በጀት ዓመት አፈጻጸማችን ብናይ እኛ ሀገር ጋር የተሰበሰበው ደም 337,774 ዩኒት ደም ነው። ያ ማለት ገና 0.03 አካባቢ ማለት ነው። 1% ገና የሚጠጋ አይደለም። እና ያ ሆኖ ግን ከአመት አመት የለጋሽ ቁጥር የጨመረ የመጣበት ሁኔታ አለ። ከአምና ለምሳሌ ብናነሳ አሁን ያነሳሁት ቁጥር 56,000 ዩኒት ደም ተጨማሪ አለው ከአምናው አንጻራዊ ሲታይ። ግን ፍላጎቱም የጨመረ የመጣበት ሁኔታ አለ። አሁን የደም ሕክምና የሚሰጥ ተቋማት ቁጥር በዛ ልክ ነው የጨመረ እየመጣ ያለው። በዚህ ዓመት ላይ በሀገር ደረጃ ወደ 530 የሚሆኑ ተቋማት የመንግስትም የግልም የደም ሕክምና ይሰጣሉ። አዲስ አበባ ላይ ብቻ ወደ 126 አካባቢ ተቋማት ናቸው የደም ሕክምና የሚሰጡ። በአዲስ ወደ 20 የሚሆኑ ተቋማት በዚህ ዓመት ብቻ ተጨምሯል። ያ ማለት
የደም ፍላጎቱን በዛ ልክ እየጨመረ የሚመጣበት ሁኔታ አለና አፈጻጸሙም ቀደም ስታነሳ እንደነበረው የአዲስ አበባና የክልሎችን ስናነጻጽር አንጻራዊ በተሻለ መንገድ ያካባቢያቸውን የደም ፍላጎት ያሟሉ የመጡ ያሉ አማራ ክልል ውስጥ ያሉ ደም ባንኮች ናቸው። 10 ደም ባንኮች አሉ አማራ ክልል ውስጥ። አንጻራዊ በተለይ እዚህ አመት በሰሜን አካባቢ በነበረው ጦርነት ምክንያት ማህበረሰቡ መነሳሳቱ ሁሉም ቦታ እንዳለ ሆኖ አማራ ክልል ጋር ያለው በተሻለ መንገድ ያለ ነው ብለን እናነሳው ነው። ሌሎች አካባቢዎች ጋር ደቡብ አካባቢ እናነሳ፣ ኦሮሚያ ፓርሻሊ በተወሰኑ አካባቢዎች ጋር፣ አፋር አካባቢ፣ የቤኒሻንጉል የጋምቤላ አካባቢ ጋር የደም ልገሳ ባህሉ በተፈለገ ደረጃ መጥቶ የደም ፍላጎትን ከመሟላት አንጻር የሚታዩ ጉድለቶች አሉ። ስለዚህ አዲስ አበባ የምንሰበስበውን ደም ጭምር ደቡብ ያሉ ሆስፒታሎች ጋር፣ ጋምቤላ ያሉ ሆስፒታሎች ጋር ምንልክባቸው ሁኔታዎች አሉ። ባህሉ ብቻ ሳይሆን የጸጥታ ሁኔታም ሲኖር፣ አሁን ለምሳሌ ቅድም ሲነሳ የነበረው ቤኒሻንጉል አሶሳ አካባቢ ያለው ነው። በምዕራብ በኩል ወለጋን ይዞ ተንቀሳቅሶ ደም ለማሰባሰብ አስቸጋሪ ይሆናል የጸጥታ ሁኔታ ሲኖር እና እሱ አካባቢ ጋር እንደዚሁ ሂት የሚሆኑበት ሁኔታዎች ጭምራሉ እና ማመጣጠን ይፈልጋል። የበጎ ፈቃደኞች በጎነት መጥቶ እየሰጡ ያሉት ብዙ ህይወት ነው ያዳኑ ያሉ ምስጋና ይገባቸዋል። ግን እነሱን አርአያ ተከትሎ ሌሎችም አካላት መጥቶ ደም እንዲለግሱ ይፈልጋል እና በተለይ አሁን ደግሞ ክረምት ነው ወቅቱ። ክረምት ሲሆን የደም ማሰባሰብ ስራውን ጫና ይፈጥራል። ብዙ ሀገራችን የደም ልገሳ ትምህርት ቤቶች ላይ መሰረት ያደረገ ነው። ወጣቱ ክፍል ነው አልሞስት ብዙ ለጋሽ እና ክረምት ላይ ትምህርት ቤቶችም የሚዘጉ ከመሆኑ ጋር ተያይዞ በአደባባይ ላይ ወጥቶ ደም መለገስ ያስፈልገናል እና በዛ ምክንያት በየአደባባይ ድንኳን ተክለን አሁን ደም ማሰባሰብ ስራው የምንሰራና ዝናብ ጫና ሲፈጥር በዛ ሂደት ውስጥ በቂ የሆነ ለጋሽ ማግኘት ራሱ ፈተና የሚሆንበት ሁኔታዎች ጭምር ስላሉ አልፎ አልፎ ብዙ ቦታዎች ጋር ስቲል የደም ፍላጎት እንዳለ የሚያመላክት ነገር አለ። ምናልባት አቶ ሀብታሙ የክረምት ወራትን አሁን እርስዎም ሲያነሱት እንደው የነበረው ምስል ክረምት ላይ ብዙ ሰዎች ለበጎ ፈቃድ አገልግሎት በተለይ ወጣቶች የሚሰማሩበት ወቅት ነው፣ በዚህ ወቅት ደግሞ የደም ለጋሾች ቁጥርም ይጨምራል የሚል ምስል ነበረ እኔም የነበረኝ። ግን አሁን እርስዎ ደግሞ ሲያነሱ በክረምት ወቅት እንግዲህ ትምህርት ቤቶች ሲዘጉ፣ ተማሪዎች ሳይኖሩ ሲቀሩ ደም እጥረት የሚያጋጥም ከሆነ ከክረምት በጎ ፈቃድ ተግባራት አንዱ ለማድረግ ይሄ የደም ልገሳውን ምንድን ነው ማድረግ የሚያስፈልገው ጥቅሙንም አብረን ብናነሳ። አዎ፣ የበጎ ፈቃድ ስራ ውስጥ አንዱ እንዲሆን በእኛ በኩል አናውንስ ማድረግናል፣ እንቅስቃሴ የሚያደርግን ያለንበት ሁኔታ አለ። የወጣቶች የበጎ ፈቃድ ደም ለጋሾች ማህበር አለ፣ በሀገር አቀፍ ደረጃ እዚህ የተደራጀ በተለይ አዲስ አበባ ላይ በስፋት አባላት ያሉት ነው። እሱ ጭምር እኛ ጋር ፉል ኢንጌጅ አድርጎ ነው ኦልሞስት በአደባባይ ባለው እንቅስቃሴ ላይ እየሰሩ ያሉ። ተቋማትም የሌሎች የበጎ ፈቃድ ስራዎችን ሲሰሩ የደም ልገሳም የዛ አካል ሆኖ ችግኝ ተከላ ሲወጣ፣ የአቅመ ደካሞች ቤት ጥገናዎች አሉ፣ ለተማሪዎች ቁሳቁስ ማሰባሰብ፣ በርካታ ስራዎች ናቸው እንደ ክረምት የተሰሩ ያሉና የደም ልገሳም የዛ አካል ሆኖ መቀጠል አለበት የሚል በተለያዩ ሚዲያዎች ገብተን እኛም ጥሪ እያስተላለፍን ያለንበት ሁኔታ አለ። ከዛ አንጻር አምና ላይ በዚህ ወቅት የህልውና ጦርነቱም ስለነበረ ማህበረሰቡ በስፋት ነበረ ደም ሲለግስ የነበረው። ትርፍ ነበረና ምና በዚህ ወቅት ላይ ትርፍ ስለነበረ እንደው ብለን ራሱ ሚዲያ ገብተን እንደዚህ ትላላችሁ ብሎ ማህበረሰቡ ጭምር አድርጊ ሲያደርገን የነበረበት ሁኔታ ነበረ። ያም ነው ግን የዘንድሮ በዛ ልክ አልሄደልንም። አዲስ አበባ ብቻ አቨሬጅ 250 እስከ 300 በቀን እንሰበስባለን። ግን ቅድም እንዳነሳሁት የተቋማት ቁጥርም የጨመረ የመጣ ስለሆነ ዛሬ የሰበሰብነውን ነገ ወጪ የምናደርግበት አይነቱ ሂደት ውስጥ ነው የገባው። የክልሎቹ ደግሞ ሲጨመርበት እኛ ጋር ያለው መጥቶ እንደገና ተጨማሪ ሲወስዱ በተፈለገው ደረጃ ለተቋማት ተደራሽ ለማድረግ ምንቸገርበት ሁኔታ ጭምራለና አሁንም ክረምት ውስጥ ነው ያለነው። የበጎ ፈቃዱ አሁን በዛ ልክ መቀጠል አለበት ብለን ነው የምናስበውና ስለዚህ ማህበረሰቡ የክረምት የበጎ ፈቃድ አካል አድርጎ ደም ልገሳውን በዛ ልክ መቀስቀስ ላይም ደም መለገስ ላይም እንዲሳተፍ በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ። ምናልባት አቶ ሀብታሙ ከዚሁ ጋር በተያያዘ የአሁን ደም ባንክ ያለውን ክምችት ለማሳደግ መስሪያ ቤታቸውን በተጨባጭ ምን እየሰራ ነው? አሁን ይሄ ክረምት እንደመሆኑም በበጎ ፈቃድነት እንዲለግሱ ከማድረግ ባሻገር እና ደግሞ ህብረተሰቡ ደግሞ ደም የመለገስን ባህል ተግባር ባህል እንዲያደርጉ በተለይ ከአዲስ አበባ ውጭ ያለው ማህበረሰብ ቅድም እንዳላችሁት ነው እንዲህ አይነት ነገር ሲመጣ በዚህ ዋናው ደም ባንክ ላይ ይመጣል ጫናው እና ወደዛ እንዲሄድ ይደረጋል እና እንዲህ አይነት ለምሳሌ ጦርነት ከሌለ የሆነ ነገር ከሌለ ምክንያት ከመፈለግ ሰው ባህል እንዲያደርገው በተለይ ከአዲስ አበባ ውጭ ያለው ሰው
ባህል እንዲያድርገው ምንድነው መሰራት አለበት የሚሉት? አዎ በጋራ ገምግመን ነበር አሁን በቅርቡ የክልል ደንባንኮችንም አጠቃላይ ጠርተን ስለዚህ ግንዛቤ ማሳደግ ስራ ላይ በጣም በስፋት እንቅስቃሴ ማድረግ እንዳለበት ከዚህ አንጻር ሚዲያ ጋር የሚኖርን ኢንጌጅመንት በጣም ቤዚክ ነው። ሚዲያዎችም ደም ልገሳን ከማገዝ አንጻር እንደ ሀገር ጥሩ ተመኩሮ ያለበት ሁኔታ ስላለ እሱ ላይ አንዱ ጠንክረ መስራት አለብን የሚል ነው። ሌላው የኮሚኒቲ ፕላትፎርሞችን በደም መጠቀም በተለይ አደረጃጀቶችን በደም መጠቀም የደም ልገሳ ክለባት ላይ በደም ስራዎችን መስራትና ክለቦች በመደበኛነት ደም እንዲለግሱ እነሱ ጋር ኢንጌጅመንታችን በደም አጠናክሮ መቀጠል ጋር ያሉ ስራዎችን መስራት ከዛም ትንሽ ከፍ አድርገን ማህበራት ጭምር እንዲደራጁ የደም ልገሳ ማህበራት የወጣቶች የሴቶች አዲስ አበባ ላይ የጀማመርናቸው አሉ። እነሱን በደንብ አጠናክረው መሄድ ስለዚህ አሁን ወጣቶች ጋር ነው አዲስ አበባ ላይ እየሰራን ያለንና ያንን ወደ ክልሎችም የማስፋትና በአገር አቀፍ ደረጃ የተደራጀ አደረጃጀት ነው ወጣቶች ማህበር ግን ወደ ክልሎች ገና ሮል አውት አላደረገም። ስለዚህ እሱን እነሱንም ደግፈናቸው ክልሎች ጋር የወጣቶች አደረጃጀት ኑሯቸው ማህበሩ በደንብ ተጠናክሮ የሚሰራበት ሁኔታ ላይ እንደዚሁ ስራዎችን መስራት አለብን የሚል ታሳቢ አለ። ከዛው ውጪ ትምህርት ቤቶች ላይ የሚሰራውን ስራ በአደረጃጀት መምራትና ትምህርት ቤቶች የደም ልገሳ ባለቤት እንዲሆኑ በተለይ ተማሪዎችን በደንብ ፉሊ ኢንጌጅ አድርጎ መምህራንም እዛ ውስጥ ገብተው ክበባት ጭምር በደንብ እየተደራጁ በባለቤትነት ሬጉላር በሆነ መንገድ ደም ልገሳው እንዲያስቀጥሉ የማድረግ ከሃይስኩልም ቢዮንድ ዩኒቨርሲቲዎችም ኮሌጆችም በዛ ልክ ባለቤት ሆኖ የሚሰሩበት ሁኔታ ላይ ስራዎችን መስራትና የደም ልገሳ ህይወትን ከማዳን አንጻር ያለውን ፋይዳ በደንብ ለማህበረሰቡ አሳውቆ ማህበረሰቡ በነቂስ ወጥቶ ደም ልገሳ ላይ የሚሳተፍበትና በዛ ልክ ግንዛቤ ማዳበር ላይ መስራት በዛ ሂደት ውስጥ መደበኛ ደም ለጋሾችን ማፍራት ይፈልጋል። መደበኛ ደም ለጋሾቻችን መደበኛ ማለት አንድ ሰው በየሶስት ወሩ ደም ለገስ ይችላል። ያ ማለት በአመት ሶስት ወይ አራቴ አንድ ሰው ደም ለገስ ይችላል ማለት ነው። ስለዚህ እንደዚህ አይነት ፑል ሲኖርን በተፈለገ ሰዓት ላይ ደም አጥሮን አርስንል መደበኛ ስለሆነ መጥቶ ቶሎ ደም ይለግስበት ባደረጃጀት መጥቶ ደም ይለግስበት ነው ወይስ በራሱ ተመሳሽ ነው መጣለ? አዲስ አበባ ላይ ያለው ሲስተማችን እንደውላለንም ጭምር በየሶስት ወር ሪማይንድ እናደርጋለን። አውቶሜትድ ነው ሲስተሙ። በየሶስት ወሩ ደም ልገሳ ቀኑ ደርሷል ና የሚለው ነገር መልእክትም እናስተላልፋለን። ግን በክለብና ባደረጃጀት ሲሆን ደግሞ አክሰስ ለማድረግም አንድ የተሰብስቦ መጥቶ የለገሱ ለመሄድም እሱ ምቹ ሁኔታ የሚፈጥርበት ሁኔታ አለና ሲስተሙ ወደ ክለቦች ማሳደግም አለብን ብለን አንዱ ያዝነው እሱ ነው። አሁን ባለው ወደ አራት ደም ባንኮች ላይ ነው ሲስተሙ እየሰራ ያለው። ስለዚህ እሱን ማሳደግና ሁሉም ደም ባንኮች ጋር እንዲኖር ተደርጎ አውቶሜትድ በሆነ መንገድ እሱን ማስተዋስራውን ጭምር ይዘን የምንሄድበት ሁኔታ እንፈጥራለን ብለን ኦልሞስት ቅዳችን ላይ በጣም ሰፊ ነው። አሁን ወደ ግማሽ ሚሊዮን አካባቢ ነው በዚህ ዓመት እንሰበስባለን ብለን ያሰብነው። 490,000 አካባቢ ደም ነው እንሰበስባለን ብለን ያቀርና ወደዛ ስንሄድ እንግዲህ አይ ሆፕ ማህበረሰቡም ጅምሩ በጣም አሪፍ ነው ብለን የምናነሳው ነው ግን በስፋት ፍላጎትን ከማማላት አንጻር ይመጣል ብለን እንግዲህ እናስባለን። ምናልባት አጠር አድርገን ብናነሳው ደስ የሚለኝ አንድ ጉዳይ የደም መለገስ ህይወትን የማስቀጠል ጉዳይ እንደሆነ ይታወቃል። ብዙ ሰው ግን ያንን ላይረዳ ይችላል። አንደኛ እሱ አለ የግንዛቤ ችግር ብዬ የማስበው ማለት ነው። ሁለተኛው ደግሞ ሰዎች ደም ሲለግሱ ምንም አይነት የጤና ጉዳት እንደማያደርስባቸው ከማሳወቅም የሚጠይቅ ይመስለኛል። ምክንያቱም አንድ ሰው ደም ሲሰጥ አሁን ቀጭን ሰው ደም ትሰጣለህ ሲባል ከዚህ ሰውነቴ ላይ እንዴት ነው የምሰጠው የሚል ሰው አለ። ከቅጥነት ጋር ከተለያየ የጤና እክል ጋር ሊያያይዙት ይችላሉ ሰዎች እና ደም መለገስ ምንም ጉዳት እንደማያመጣ በማሳወቅ በኩል እነዚህን ጉዳዮች በእናንተ በኩል ምን እየሰራች ነው የሚለውን አጠር አድርገን ብናነሳው ደስ ይለኛል። አዎ እንግዲህ ግንዛቤ ላይ ስራ ይፈልጋል። መስፈርቶች አሉ አንድ ሰው ደም ለመለገስ። አንደኛው እድሜ ነው። እድሜው 18 እና ከዛ በላይ የሆነ እስከ 65 ዓመት ድረስ ያለ ሰው ደም መለገስ ይችላል። አንዳንድ ሀገሮች ጋር 17ም 16ም ደም ይለግሱበት ሁኔታዎች አሉ። እኛ ጋር ከህግ አንጻር ያለውን በመውሰድ ነው 18 የሚለውን እንደ ስታንዳርድ ያስቀመጥነው። 65 በኋላ እድሜ እየገፋ ሲሄድ የልብ ጫና ይኖራል ተብሎ ይታሰባልና ከ65 በላይ የሆነ ሰው ደም ለመለገስ የሐኪም ማስረጃ ይፈልጋል። የልብ ጤንነቱ የተረጋገጠ ከሆነ ከ65 በኋላ ሊለግስ የሚችልበት ሁኔታዎች ጭምር አሉና ግን ስታንዳርዱ 18 እስከ 65 የሚለው ነው። ከክብደት አንጻር ያለው 45 ኪሎ ግራም የሆነ ማንኛውም ሰው እና ከዛ በላይ የሆነ ሰው ደም መለገስ ይችላል። ይሄ ቅጥነት ጋር ምንም አይገናኝም። አንድ ሰው 45 ኪሎ እስከ 50 ከሆነ በተለይ 350 ሚሊ ሊትር የምንለው ተዋጽኦ የማይወጣለት አይነት ደም እንወስዳለን። ከ50 በላይ ከሆነ ደግሞ ያለምንም ችግር 450 ሚሊ ሊትር ደም መለገስ ይችላል። 450 ሚሊ ሊትር ማለት ወደ ተዋጽኦ የሚቀየር
የሶስት አራት ሰዎችን ህይወት ባንዴ ሊያድን የሚችል ደም ነውና ስለዚህ 50 ኪሎ ግራም መሆን ነው እዛ ጋር የሚጠይቀው ኖርማሊ አቨሬጅ የሰው አጠቃላይ ደም መጠን ከ5 እስከ 6 ሊትር ይሆናል ተብሎ ነው የሚታሰበው ስለዚህ 45 የሆነ ሰው 350 ሚሊ ሊትር የሚለግስ ከሆነ ከ10% በታች 7% ምናምን አካባቢ ደም ቢሆን ነው ያንድ ሰው ሊሆን የሚችለውና ምንም አይነት ችግር ሳይኖር ያ አካል ደም ሊለግስ የሚችልበት ሁኔታ አለ እንግዲህ ረጅም ጊዜ የቆየ ደም ባንክ ነው ደም ባንኩ በደም ልገሳ ሂደት ውስጥ ሲግኒፊካንት የሆነ ይሄ ነው የሚባል ችግርም ገጥሞ አያውቅም ስለዚህ እነዚህን መስፈርቶች ነው ቤዚካሊ የምናየው ከዛ ውጪ በደም ተላላፊ የሆኑ በሽታዎች ነፃ መሆን ይጠይቃል ምናልባት ደም ከለገሰ በኋላ ነው ምርመራውን እናደርገው ምርመራ ካደረግን በኋላ በደም የሚተላለፉ በሽታዎች ቢኖሩ ከሆነ ሌላ ሰው ተላልፎ ያ ደም የማይሰጥበት ሁኔታ ነው ያለው እናም ሰው ደግሞ መርፌ ይፈራል አይደል ከመርፌ ጋር ያለው ነገር መርፌያችን በጣም ሻርፕ ነው ሲስተም በጣም ክሎዝድ ነው ቁጥጭ ራሱ አያክልም በነገራችን ላይ ሲገባ እና ዝም ብሎ መፍራት ካልሆነ በቀር እሱ ጋር ያለው እንትን ብዙ እንትን ያለው ያለው ቁጥጫን አያክልም እዚህ ጋር ስትገባ በቀናሉን ኦልሞስት ድሮም እናደርገው ላይኛው አካል ጋር ነው መርፌዋም የምትገባ እና ሲስተም በጣም ስትራይል ሲስተም ስለሆነ ምንም አይነት ፔኑ ይህን ታክል አስቸጋሪ አይደለም መርፌ በሚገባበት ጊዜ ይሄን ደግሞ ህይወት ከማዳን አንጻር በጣም ወይ ስታረገው በጣም ትልቅ ሲግኒፊካንስ ያለው ስለሆነ እንግዲህ አንዴ አንድ ሰው ደም ሰጠው የሶስት እና ከዛ በላይ አካላትን ህይወት ማዳን መቻል ምድር ላይ ተፈጥረን ስንኖር ከዛ በላይ እርካታ የሚኖረው ነገር ያለ አይመስለኝም እና ደም ይለግሱ አካላትም ይሄንን ኦልሞስት የሚያውቁ አካላት ናቸውና እዛ ያሉ ትናንሽ ዲስኮምፎርቶች ህይወት ከማዳን አንጻር ስታየው በጣም ትልቅ ዋጋ ያላቸው ናቸው እነዚህ ለዚህ ናቸው ያሉ መስፈርቶች በጣም እንግዲህ ደም ለግስ ህይወት እናድን ነው ትልቁ መልእክታችን በጣም ነው እናመሰግነው ኢትዮጵያ ደም ባንክ ምክትል ዋና ዳይሬክተር አቶ ሀብታሙ ታየ እዚህ ሲሮ ድረስ ለተገኙ መልካም ቀን ይሁንልዎ በጣም አመሰግናለሁ እሺ ነው ሰጣ